ምን ለማድረግ እየሞከርክ እንደሆነ በደንብ ነው የማውቀው ሲናን። አንተም ብትሆን በደንብ ታውቀዋለህ። ሁሌም በሚሽት እኔ ጋር የምትመጣው ያለ ምክንያት አይደለም። መቼስ በቀኝ አይነ ብቻ እያየ የግራ አይንህን ማመን አትችልም አይደል? በዓለም ላይ ምንም አይነት ነገር ሊከሰት ይችላል። ይህንን አትርሳ። ሞኛቱ ምክንያቱ መጨረሻ ላይ ራስ ብቻ ነው የምትጎዳው። የማይሆን ነገር ነው የምታወራው። ምንም የማይሆን ነገር ነው የምታወራው። ማንኛቸውም እውነተኛ አይደሉም። እውነት ሊሆን አይችልም። የልጅቷ እናት ነበረች የያዘች። እየተሳሳምን እያለን የያዘች። በእርግጠኝነት መጀመሪያ ላይ የሳምኩ እኔ ነኝ፣ ግን አንተ ስለኛ። ቆይ እኔ ከፍተዋለሁ። እዚህ ምን እያደረግሽ ነው? ፈራ? ተሳስቼ ሌላ ሰው በር ያንኳኳው ነው የመሰለኝ። አይ እንደዛ አይደለም። ማታ ራስ ላይ እነግርሃለሁ። በኋላ እናወራለን። ቆይ ሀዛን ልጥራት። ምን ልትይኝ ፈልገሽ ነው? ለራትኛ ቤት እንድትመጣ ልነግርህ ነው። ውዬ እኔ እባክሽ አንዴ እባክሽ እባክሽ እባክሽን አታልቅሽ፣ ተረጋጊ። ቆይ አንዴ መሳያሽን ላምጣልሽ። እስኪ የምትስለው በደብተር ስጫት። በይ ስትወልቅ የተጎዳችሁ ቦታ ይኖራት ይሆን እንዴ? ነይ በእህትሽ ፋዚሌ ትንሳያት። እስኪ በይ ነይ ሳያት። ነይ ነይ ቆንጆ። ቆይ የኔ ወድ ምንም አልገባኝም። እቺ ቆንጅዬ ልጅ የምታለቅሰው የእውነትን በያስሚን የተነሳንም ማመን አልቻልኩም። እስቲ አሻንጉሊት ስጫት፣ አሻንጉሊቷን ስጫት። ቆይ ግን ያችን ጭራቅ እንደዚህ ወድሻት ለምንድን ነው? አሻንጉሊት ስጫት። አንቺ ምን እያደረግሽ ነው? አዎ ቁጭ በይ፣ አሻንጉሊቱ ስጫት። ወይኔ ደም ግፊቴ እኮ ሊነሳ ነው። አሁን ልጅሽን ቁጭ ብለሽ ማጫወት ትችያለሽ። ቸኮላትም ግዢላት፣ ቸኮላት ገዝተሽ መስጠት ትችያለሽ። ብዙ ቸኮላት ስጫት እስኪ። እኛ ደግሞ እስቲ ወተን እስቲ የሆነ ነገር እናውራ። እስከዛ ልጇን ታባብላት። አዎ አዎ፣ ልጅሽን በደንብ አባቢያት። ምን ሆነሽ ነው የኔ ውድ? ምንድን ነው እሱ? ምን ሆነሽ ነው? እስኪ ቆይ እማዬ ተረጋጊ። በዚች ልጅ ምክንያት እኮ ያቺ እባብ በመሄዷ ደስታዬ ላጣጥም አልቻልኩ። እንዴት እንደዚህ ልትይ ትችያለሽ? እንዴት እንደዚህ? ያው አዚምን በደንብ አናግረዋለሁ፣ ግን ደግሞ እስከማውቀው ድረስ ባሉ አባሯታል። እሱን ነው የማውቀው። አቶ ጎካን ነው እንዴ? ይህማ ግልጽ ነው። ይቺ ሴት ከዚህ ሰውዬ እይታ ለመራቅ ፈለገች ቢባል የሚያሳምን ነገር ነው። በእርግጥ ፍትህ ሰፍኗል፣ ግን የሆነው በቂ አይደለም። እሷ ወይኒ ቤት መግባት ነበረባት፣ ግን እንደዛ አልሆንም። ቆይ ግን ሀዚም ምን ብላ ብታሳምነው ነው? ማወቅ እፈልጋለሁ። አፍሽን ዝጊ።
እዚህ ነገር ውስጥ እንዳትገቢ አንቺ ነገር አይበለክሽ አሁን ያለብን ችግር እኮ በጣም ከባድ ነው ማዬ ስልኩን የማታነሹ ለምንድን ነው ምን ነሽ ነው በጣም ራሴን አሞኝ ነበር ማንሳት አልቻልኩም ቆይ ስልኬን ያላነሳሁት ራስ ምታት ስለያዘኝ ነው ብዬ ማብራራት አለብኝ አንዳንዴ እንኳን ምን አለ ቢገባሽ አንቺማ ምንም ብለሽ አላብራራሽልኝም እኔ ግን ጥሩ ዜና ይዤልሽ ነበር እንግዶች አሉሽ ወይዘሮ ፍክሬ እየመጣች ነው እዚህ ቦታ ላይ የቀረች ብቸኛ ሰው ሹክሪያ ነበረች እና በስተመጨረሻ እሷ እየመጣች ነው ተመስገን ነው ተመስገን ፈጣሪ ቢያንስ ችግሮቼ እየመጡ አንድ ባንድ እዚህ ቦታ የቀረችኝ ሹክሪያ ነበረች ያሁን ይዘህልኝ መታል ሰይ የሆነ ነገር ለማለት አላሰብክም ወንድሜ ጥያቄ እየጠየቅኩ እኮ ነው ምንም ነገር አትለኝ መሄድ የፈለገ ሰው ሄዷል በቃ ይሁን በእርግጥ ከዚህ ቦታ ስትሄድ የመጀመሪያው አይደለም እስኪ አሁን ደግሞ ምን ያህል እንደምትቆይ እናያለን አሁን ግን የእውነት ነው ሄደችው መመለስ ብሎ ነገር የለም በጭራሽ ስለዚህ ተፋታል ማለት ነው ምንም ነገር ሳትናገር ትዳርም ፈታል ማለት ነው አይደል እንደዚህ ይሻላል ብለህ ሰሊን እስኪ ጋደም በይና ሰውነትሽን አሳርፍ እጅ ተኝ ላንቺ ጥሩ ይሆናል እሺ የኔ ምስኪን እንግዲያውስ በቃ አሁን እንሂድና ያስሚንን መፈለግ እንጀምር ሰሊን ያቺ ሴት ከዚህ በኋላ ከኛ ቤተሰብ ጋር የሚያገናኛት ነገር የለም ምንም አታደርግልንም እኔም ወንኩኝ ወንድምሽ ከዚህ በኋላ እሷን ማየት አንፈልግም ገባሽ አይደል እስቲ ባክሽን ከሆነ ጽቦ እንዳይበላሽ እዩስቲ ደና ነው አይሽ አይደል እህትሽ ፌሊስ በጣም አሪፍ አድርጋ ነው የሰራችው አይደል እንዴ የሚያብለጨልጨው ላድርግ ስል ከለከልሽ ወይ ማዬ ጸጉርሽን መፈሸንሽ እንዳለ ከዛ ደግሞ በድጋሚ ብልጭልጭ ላድርግበት ስቲ ነው ለምንድን ነው ይሄን ልጄ ትሰሚኛለሽ የሚሄደው እኮ የልጄ ሚስት ቤት በእንግድነት ተጠርቼ እዛ መኖሬ ስለማይቀር መዘነጡ ግድ ይለኛል የልጄ ባለቤትም እናት ማለት እኮ ነኝ ቆይ እዛ ቤት ነዋሪ ልጅ እናት ነኝ የሚባል ነገር አለ እንዴ ማዬ ምንም ልረዳሽ አልቻልኩም የወንድሜ ልጅ ማሞት ለምሰጣምጠች አልመሰለሽ ይኸውልሽ እኔን አዳምጪኝ ይሄን ነገር እኮ አንቺም ረስተሽዋል ደግሞ እዛ ሄደሽም ይሄንን የደበረውን ፊትሽን ይዘሽ ተቀምጠሽ እንዳታስደብሪያቸው ልክ ለወንድሜ ያሰብሽለት ስታስመስኝ ማለት ነው ልጄ ስምኝ ባክሽ እዛ ቤት ከገባን በኋላ ግን ጸባያችንን ለማስተካከል እንሞክር ማለቴ የሆነ በጣም ይጓጓን እንጃ እያንዳንዱ እንቅስቃሴያችን በጥንቃቄ ገብቶሻል አይደል የምነግርሽ ስንድጋመት በና ለማንኛውም ሰላም ሰላም እንዴት ናችሁ ወይ ማን ፈትሻል የወይዘሮ ሰሊም ባለቤት እናት ነኝ ለእንግድነት ነው የመጣ ነው መግባት እንችላለን ወይ መግባት ትችላለ እናመሰግናለን ደውሌቱ ጋር ይሆነ ያለው እኔ ግን ብናንኳኳ የተሻለ መሰል ስም ብዬ አንዱን ለነካው ነው ሰላም እንኳን ደህና በጣም አመሰግናለሁ ውዴ የኔ ቆንጅዬ ልጅ እንዴት ነሽ እስኪ እናትሽን እጅ ሳሚ የኔ ቆንጆ መቼም ያባት የእጅ ቢሆን ኑሮ አትስብም ነበር ወይ የልጄ ባለቤት ከበር ጋር እየተቀበለችኝ ነው ኤስማ ልጄ የአጎትሽን ሀዚም እጅ ሳሚ እንጂ እንኳን ደህና መጣችሁ እንኳን በሰላም መጣች ወይዘሮ ሹክሪያ የሙሽራዋ ልጄ ቤት በእንግድነት ያመጣኝ ፈጣሪ ተመስገን ጥየቃሽ እንኳን በአጭር ጊዜ የሚያበቃ አይደለም ሹክሪያ እናቴ እንዲያውም ከነገ ጀምሮ ሁላችንም እዚህ ቤት ውስጥ አብረን መኖር እንጀምራለን ትልቅ ቤተሰብ እንሆናለን ብቻ ለብቻ መኖራችን ዛሬ በጀምሩ Come on, Mr. Lippo.
ራስስ አየሽ፣ ከዚህ በኋላ ልክ እንደዚህ ተደጋግፈን ጓደኝነታችንን መቀጠል እንችላለን። ግን በቃ ይሄንን ብቻ ነው የምናቀርብላችሁ? ይሄ እኮ የመጀመሪያ ዙር ነው። የመጀመሪያ ነው። እሱማ ይሄ የመጀመሪያው ዙር ምግብ እንደሆነ በደንብ ነው የገባኝ። ግን ለማለት የፈለኩት አትክልት በወይራ ዘይት ምናምን አድርገን ብንሰራ ብዬ አስቤ ነው። ግን እኮ ይሄ የኤዥያ ባህል ነው። የኤዥያ ነው። እንግዲህ እኔ ስለ ቱርክ ባህል ስለተናገርኩኝ ይቅርታ አድርጊልኝ። ችግር የለውም። በጣም ጥሩ ምግብና ጥሩ ሴት እና ደግሞ ደባሌ፣ በጣም ጥሩ ደባል ናት። እንኳን ደህና መጣችሁ። ያች ሰሊን የተባለች ሴት የፈለገችው እኔን መጉዳት ብቻ ነው። በትክክል ልትጎዳ ይፈልጋ ነው። አንተስ ግን እንዴት ይህን ነገር እሺ ብለህ ትፈቅዳለህ? አዚም፣ ያው እኔ በእርግጥ ፊትህን ሳየው ነበር ልክ እንደ ኮኮብ ብለህ ባለበት ደርቀ ነበር። ሰሊን ግን እንዴት አንተ ሳታስፈቅድ እንደዚህ ያለ ነገር ታደርጋለች? ሰዎች እኮ ችግር ላይ አይደሉም። በዚህ ላይ ደግሞ መኖሪያ ቤት አላቸው፣ የራሳቸው ኑሮ አላቸው። እንዴት ፈቀድክ? የግድ ማድረግ ነበረብኝ እንጂ ወድጄ አይደለም። እሱም አይደለም። ይሄን ነገር እንዴት ነው ያላሰብክበት? ልጅ አስፈራርተኝ ስለነበረ ነው። እኔ ነኝ የማረባው። አንተን ለማስፈራራት እንደምትጠቀምበት እንዴት አላሰብኩም? ይህንን ነገር ቀድመሽ የምታውቂ ከሆነ ለምን አላስጠነቀቅሽኝም ነበረ? ቆይ ለምን ለእኔ አልነገርሽኝም ነበር? እጅ ያው ራስን እንደ አዲስ ለማጠንከር እየሞከርክ ስለነበር በዚህ ላስጨንቅ አልፈለግኩም ነበር። ደግሞ እሷን ለመርዳት እየሞከርክ ነበር እና ይህንን ነገር ብቻዬን እወጣዋለሁ ብዬ አስቤ ነበር። ምንም አረባም። ስለዚህ አሁን የሰሊን ችግር የባሏ እናት እዚህ ቤት መኖር ነው። እሱ ነው ትልቁ ችግር። ቆይ ይህንን ነገር ማስቆም አንችልም? እኔ እንጂ አላቅም ሰሊን እንዴት እንዳመቼ ካለችበት ልውስ እንደምትወጣ በጭራሽ ላቅ አልችልም። ታዲያ ምን ይፈጠራል? የምትፈልገውን ነገር በሙሉ ለማድረግ ሆዴ ውስጥ ባለው ልጅ ልታስፈራራን ነው? እንዴት ነው የምንሆነው? አይሆንም፣ በጭራሽ እንደዚህ ያለ ነገር አይፈጠርም። ይሄ እንዲሆን አልፈቅድም። ከፈለገች ላገኘችው ሰው በሙሉ መናገር ትችላለች። ግድ አይሰጠኝም። ከዚህ በላይ ምንም አይፈጠርም አይደል? በቃ ይሁን። ከዚህ በላይ ልጄን የእሷ መሳሪያ አላደርገውም። የምትፈልገው ጸብም ከሆነ ዝግጁ ነኝ። እጅ ልጅ እኮ ናት። ከልጅ ጋር ጸብ ውስጥ መግባት ትክክል ነው? የጀመረችው እሷ ናች። ያውም የገዛ አባቷ ላይ። የገዛ አባቷን እኮ ነው ያስፈራራችሁ። እኔ ላይ በጣም ስለተበሳጨችብኝ ነው። ልክ ስለ ልጁ እውነታውን ስታውቅ የተጋባን ጊዜ ወደ ነበራት አይነት ስሜት ውስጥ ነው የገባችው። እጅ ሀዚም ልጅ በጣም ነው የምትዋሸው። በጣም ብዙ ጊዜ ነው ዋሸችን። አንተ እሷን መርዳት ትፈልጋለህ፣ እሷ ግን እርዳታን አትፈልግም። እሷ የምትፈልገው አንድና አንድ ነገር ነው፣ እሱም በቀል። እሷ የምትፈልገው ነገር አያስጨንቀኝም። ብቻ ግን በጭራሽ ላጣት አልፈልግም። ከሰሊን ጋር እንደ ድሮ መሆን ነው የምፈልገው። እንደ አባት ከሰሊን ውጭ ከሌሎች ልጆቹ ጋር ቀድሞውን ቢሆን ያልፈታሁት ችግር አለብኝ። አንዴ ስህተት ሰርቻለሁ፣ እናም ለእሱም ማካካሻ እፈልጋለሁ። ግን ደግሞ እሱን ማድረግ አልቻልኩም። ሀዚም አንተ በጣም ምርጥ አባት ነህ። ስለ እሱ ምንም ያልክኝ አይደለም። ልጆችን እንደ ችግር የሚያነሱት ነገር ምንም ይሆን አላውቅም። እኔ ጥሩ አባት አይደለሁም፣ ዝም ብሎ ተራ አባት ነኝ። እና ደግሞ ልጄ መልሼ ማግኘት እፈልጋለሁ። ስለዚህ ልጅ የፈለገችውን ነገር ማድረግ ትችላለች ማለት ነው። እኛ ላይ እንደፈለገች መጫወት ትችላለች ማለት ነው። ይሄ ጨዋታ መቼ እንደሚያበቃ አላውቅም፣ ግን እኔ ልጄን በጭራሽ ማጣት አልፈልግም። በጭራሽ ልጄን ማጣት አልፈልግም። Thank you.
እማዬ ትሰሙኛላችሁ? ቃዎቹ እንዳለ ሰብስባችሁ ነው፣ ምንም እንዳታስቀሩ ተባባ። ምንም ነገር ማያዝ አይጠበቅባችሁም። ልብሳቸውን እዚያው ተተውት መምጣት ይችላሉ። እሺ ዝም በይ። አይ አይ ምንም አላልኩም እማዬ። እሺ በቃ እዚያው መጣለሁ እማዬ። እሺ በቃቸው። ደግሞ ምን ተፈጥሮ ነው? ሰሊን ስሚኝ፣ አሁን ያለችበት ድረስ ይሄድና ይሄ ነገር እንደማይሆን ነግራታለሁ። ተግባባን? አብዳል እንዴ ያሲን፣ ምን ያህል ደስ እንዳላችሁ አልታየህም እንዴ? ምን ሆነህ ነው? ምናልባት ደስ ሊላቸው ይችላል፣ እሱ ግን እኔን አይመለከተኝም። እንዴት እንደዚህ ታደርጊያለሽ? ቆይ አንተ ግን እናትና እህትህን አትፈልጋቸውም እንዴ? እንዴት ነው የምታስቢው? ቢመጡ እኮ እኔም ደስተኛ ነኝ። ግን መምጣት ያለባቸው የእኔ ቤት እንጂ የአንቺ አባት ቤት አይደለም። እሺ ይሄ ሊገባሽ ይገባል። ያሲን አሁንም ተስፋ እየቆረጥክ ነው አይደል? ያሲን እባክህን ተስፋ አትቁረጥ። የምልህን ነገር እንኳን እኮ አልተረዳኸኝም። ሰሊን ምንም ነገር አልገባሽም። አንተ ነህ እንጂ አልተረዳኸኝ ያሲን። ያቺ ሴትና ልጇ እኮ ብዙ ሴራ ነው የሚያሴሩ። ታዲያ አንቺ ደግሞ እናቴና እህቴን እዚህ ቤት አምጥተሽ አዲስ ሴራ ልታሰሪ ነው? ያሲን ምንም ግልጽ አይደለም። ያሲን ቆይ አንጣላም ተባብለናል ነበር እንዴ? ለልጃችን ስንል ብቻ አንጣላም ተባብለናል ነበር? ስማኛውን ሄደ ለእናት ያሰብከውን ነገርካት ማለት ቃላችን አጠፍም ማለት ነው? ያቺ ሴት ከእናቷና ሆዷ ውስጥ ካለው ልጇ ጋር በመሆን እዚህ ቤት ውስጥ እንዲሆን የምትፈልገውን ነገር በሙሉ ታደርጋለች። እኔ ግን ከጎኔ ማንም የለኝም ያሲን። እኔ እኮ ከጎኔ የሆነ የምትደግፈኝ እናት የለችኝ። በሚያስፈልገኝ ሰዓት እጄን ይዛ ይዞሽ የምትለኝና ጭንቅላቴን የምትዳብሰኝ እናት የለችኝም። አንተ ግን ይህንን በሙሉ እያወቅ እናት እናቴ እንድትሆን መፍቀድ አልቻልክም። እንግዲህ አንተ ታውቃለህ። አሁን የቀረን አንድ ነገር ይህ ነበረ። ፈጣሪ የቀረው ነገር ይህ ብቻ ነበረ። እሺ ያሲን ኤፌንዲ፣ ከዚህ በፊት የሚስቶቻቸው ቤተሰቦች ቤት የኖሩ ባሎችን አውቃለሁ፣ ግን እናትና እህቶቻቸውን ጠርተው አይደለም የሚኖሩት። መቼም ታምራቱ እንደቀጠለ ነው። ምን ተፈጠረ? ምን ነው ተናደድክ? ከተበሳጨ ሂድና ሚስትህ ላይ ተበሳጭ። እሺ ምን እየጠበክ ነው? ትዕግስት ይባላል። ትዕግስት ይባላል? አረ ትዕግስት፣ አንተም እኔም በጣም ብዙ ትዕግስት ያስፈልገናል። አይደለም እንደ አንተ ወሮ በላ። ስማ ወሮ በላ ነ አይገርምም? ስለ አንቺ እያሰብኩ ነበር። ያቺን ድሃ ከዛ ሰፈር አምጥተሽ እዚህ በማስገባትሽ እንደሚቆጭሽ ልነግርሽ ነው። ግን ደግሞ ከድሃ ሰፈር ወጥቶ ትልቅ ቤት ውስጥ የሚኖር ሰው አውቃለሁ። እሷ ብትኖር ምን ይፈጠር? ምንም አትጨናነቂ፣ ምንም ነገር አይፈጠርም። እሺ ደግሞ በምንም አይነት መልኩ እኔም መጉዳት እንደማትችል በደንብ ታያለሽ። ትንሽ ቢዘገይ ነው እንጂ ይህንን ነገር መረዳትሽ አይቀርም። ይቺ ሽኩሪያ የምታያት ሴት ቅንጣት ታህል አትጠቅምሽም። ገባሽ? ኧረ ማን እንደሚያወራ ተመልከቱ። የገዛ አባትሽን አስፈራርተሽ አሳመንሽው ማለት ነው? እረፊ እማዬ። ለምን ታስቆምኛለሽ? አንቺ በሽተኛ ነሽ፣ በገዛ ሆዴ ውስጥ ባለው ልጅ ታስፈራርኛለሽ። እኔ ማትረባ ካጠገቤ ወደዛ ዙሪልኝ። የማይረባው ማን እንደሆነ እኔው ራሴ በደንብ አድርጌ አሳይሻለሁ። እረፉ፣ እንደዚህ የወረደ ነገር ውስጥ አትክ። ስሚኝ፣ እናትሽ የምትልሽን ነገር ብታዳምጫት የተሻለ ነው። አንቺ እንደፈለግሽ መበሳጨት መብትሽ ነው። ይኸውልሽ፣ ትሰሚኛለሽ? ሂጂ። የባለቤቴ እናት ስለመጣች የሚከፋሽ ከሆነ ከዚህ ቤት ጥርግ ማለት ትችያለሽ። ትቻለሽ፣ እኔ ያልከፍ ዝቅ ልትይ ትቻለሽ። ግን እዚህ ቤት መኖሬንም ሆነ ሆዴ ውስጥ ካለው ልጅ ያለኝን እናትነት በፍጹም ማስቆም አትችይም። በል እንግዲህ ተዘጋጁ። ወይዘሮ ኤጄ ጦርነቱ ሊጀምር ነው። ምናልባት አባትሽ አንቺን አሳልፎ ሊሰጥሽ ይችላል። ጸብ የምትፈልጊ ከሆነ ግን እኔ እንዴት አሳልፌ እንደምሰጥሽ ታያለሽ። በደንብ አሰቀይሻለሁ። ታወሪያለሽ ታወሪያለሽ፣ እኔ ደግሞ በኋላ ላይ አወራለሁ። በዚህ ጉዳይ ላይ በጩኸት አትናገሪ ብዬሽ ነበረ። በጭራሽ እንዳታደርጊ ብዬሽ ነበረ፣ ግን ያልኩሽ ነገር አትሰሚኝም። ያለምንም ጥቅም ዝም ብለሽ ትጮያለሽ። ዝም ብለሽ ራስሽንም ልጅሽንም እያደከምሽ። ችግሩ እኮ እሷ ምንም አለመሆኗ ነው እማዬ። የሀዚም ልጅ ስለሆነች ብቻ ምንም ነገር አይደርስባትም። እንዴት ይሄ አይገባሽም? አሁን አትጩይ፣ እዚህ ሆነሽ አትጩይ። ፈጣሪ ሆይ እስኪ ትንሽ ተረጋጊ ልጄ። ቆይ ተረጋጊ። አሁን ሀሳባችንን እንሰብስብና ምን ማድረግ እንዳለብን እንማከር። እዚህ ጋር ረጋ ብለን እንነጋገር። ቆይ
በጣም ጎበዝ ነሽ ፋራ እና ሆነ አንድ ቤት ውስጥ ደባል ስለሆናችሁ ከዚህ በኋላ ምግብ የምታበስዩ አንቺ ነሽ አይደል? ሁሌ ማታ ማታ የኢጃ ምግብ እንበላለን። ልክ ብለሃል፣ ግን ደግሞ ኩሽናውን በጋራ ለመጠቀም አልተስማማንም። ኩሽናውን ተጠቀሚው። ያው በጣም ጥሩ ሐሳብ ነው፣ ግን ደባል ሆኖ የመኖር ሐሳብ በደንብ ግልጽ ሆነልኝ አሁን ነው። አዎ እኔም እንደዛው። ጥሩ የሴት ጓደኛ ከማግኘት ጎን ለጎን ከፍቅር ጋርም በጣም ቅርብ ሆነናል። ታዲያ በአንድ ድንጋይ ሁለት ወፍ ማለት አይደል? አይደል እንዴ ፍቅር? እየበላው ማውራት ብዙም አይደለም ግን እስማማለሁ። ፋራ፣ እስኪ ይህንን ወሬ በጀመርሽበት ስለ ፍቅር ታሪክሽን በዚያው ቀጥይ። እስኪ ይህንን ሰውዬ እንዴት አድርገሽ ነው እንደዚህ ደፋር ያደረግሽው? የፍቅር ታሪክ ፍቅር ማለት እብደት ማለት ነው። ጊዜም ሆነ ቦታ አይመርጥም። በእርግጥ ወንድም ላይ በጣም ተናድጄበት ነበር፣ ግን ደግሞ ያው ይሄ ነገር ይገባዋል አይደል እንዴ ፍቅር? ይህንን ነገር ባልፈለጉት መንገድ መኖር ብለን ልንገልጸው አንችልም። ግን ገብቶሃል አይደል? ፍቅር በራስ ብቻ እንድትመራ አይደለም የሚያደርግ። በቃ ባፈቀርከው ሰው ትሳባለህ። ለምሳሌ እኛን እያን። ቆይ ግን እንዴት ነው ፍቅር እንደያዘሽ የተረዳሽው?